የህዝብ ተወካዮች ምክር ቤት ተለያዩ ረቂቅ አዋጆችን መርምሯል። አብራችሁን ከቆያችሁ በዚህ ረሰ ጉዳይ ላይ እንላችኋለን። ለቶዮታ ኩባንያ በኢትዮጵያ አውቶሞቢል እንዲገጣጠም ለምን ጥያቄ ቀረበ? በዜና ሰዓታችን ምላሽ ያገኛሉ። ኢትዮቴሌኮም አዲስ በጀመረው የዲጂታል አገልግሎት መስጫ ማዕከል ምን ተካቷል? አብራችሁን ከቆያችሁ ስለሱ ምን ነግራችሁ ኖረናል። የ12ኛ ክፍል የተፈጥሮ ሳይንስ ተማሪዎች ፈተና መስጠት መጀመርና ሩሲያና ዩክሬን ከፍተኛ ያሉትን የስረኛ ልውጥ ማድረጋቸውን በዜና ሰዓታችን ተካቷል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ተመልካቾች፣ እለታዊ ዜናችንን ይዘን ቀርበናል። አብራችሁን ቆዩ። የህዝብ ተወካዮች ምክር ቤት የተለያዩ ረቂቅ አዋጆችን መርምሮ ለልማትና ፕላን ቋሚ ኮሚቴ መራ። የህዝብ ተወካዮች ምክር ቤት በሁለተኛ አመት የሥራ ዘመን አንደኛ መደበኛ ስብሰባው የተለያዩ ረቂቅ አዋጆችን መርምሮ በሙሉ ድምጽ በማጽደቅ ለዝርዝር እይታ ለልማትና ፕላን ቋሚ ኮሚቴ መርቷል። ምክር ቤቱ መጀመሪያ ያየው ከጣሊያን መንግስት የተገኘ ብድር ለማጽደቅ የቀረበው ረቂቅ አዋጅ ቁጥር 1/2015 ሲሆን ረቂቅ አዋጁ በሙሉ ድምጽ ጸድቆ ለዝርዝር እይታ ለልማትና ፕላን ቋሚ ኮሚቴ ተመርቷል። ይህ ብድር የጤና ዘርፉን ለማሻሻል እንደሚውል ረቂቅ አዋጁን ያቀረቡት ምክር ቤቱ የመንግስት ተጠሪ አቶ ተስፋዬ በልጅጌ አብራርተዋል። ለስርዓተ ምግብ ማሻሻል ከዓለም አቀፍ የልማት ድርጅት የቀረበ የብድር ስምምነት ረቂቅ አዋጅ ደግሞ ረቂቅ አዋጅ ቁጥር 2/2015 ሆኖ በሙሉ ድምጽ ጸድቆ ለልማትና ፕላን ቋሚ ኮሚቴ ተመርቷል። በሌላ በኩል የብሔራዊ ክፍያ ስርዓትን ለማሻሻል የቀረበው ረቂቅ አዋጅ ቁጥር 3/2015 ሆኖ በምክር ቤቱ በሙሉ ድምጽ ጸድቆ ለቋሚ ኮሚቴው ለዝርዝር እይታ ተመርቷል። በመጨረሻም የመንግስትና የግል አጋርነትን ማሻሻያ ረቂቅ አዋጅ ቁጥር 4/2015 ሆኖ ለቋሚ ኮሚቴው ተመርቷል። የ12ኛ ክፍል የተፈጥሮ ሳይንስ ተማሪዎች ፈተና መስጠት ጀመረ። የ2014 ዓመተ ምህረት የ12ኛ ክፍል መልቀቂያ የሚወስዱ የተፈጥሮ ሳይንስ ተፈታኞች ዛሬ ፈተናውን መውሰድ ጀምረዋል። ፈተናው ከዛሬ ጀምሮ እስከ ጥቅምት 11 ቀን 2015 ዓመተ ምህረት ድረስ ነው የሚሰጠው። ከመስከረም 30 ቀን 2015 ዓ.ም ጀምሮ ለ3 ተከታታይ ቀናት የማህበራዊ ሳይንስ ተማሪዎች ፈተና መውሰዳቸው የሚታወስ ነው። ኢትዮቴሌኮም አዲስ የዲጂታል አገልግሎት መስጫ ማዕከል ክላውድ ቤዝድ ኮንታክት ሴንተር ሶሉሽን መተግበሩን አስታወቀ። የኢትዮቴሌኮም ዋና ስራ አስፈጻሚ ፍሬው ታምሩ በሳይንስ ሙዚየም ይፋ በተደረገበት ወቅት እንደገለጹት የኢንተርፕራይዝ ደንበኞች የተሻለ አገልግሎት መፍትሄ መስጫ ማዕከል ነው ብለዋል። ይህም የደንበኞችን ጥያቄ በመፍታት የተሻለ እርካታ እንደሚኖረው ገልጸዋል። ከዚህ በፊት በድምጽ ብቻ የነበረውን ማዕከል አሁን ክላውድ ቤዝድ እና የበለጠ የተዋሃደ ዘመናዊ ዲጂታል ማዕከል መሆኑ ልዩ እንደሚያደርገውም ተናግረዋል። ይህም በማህበራዊ ሚዲያ ጭምር ምርትና አገልግሎቶችን ለደንበኞች ለመሸጥና የበለጠ ተደራሽ መሆን እንዲሁም የተዋሃደ የደንበኞች አገልግሎት ማቅረብ የሚያስችል ነው ብለዋል። ኢትዮቴሌኮም 68.3 ሚሊዮን ደንበኞችን በመያዝ በዚህኛው ሩብ ዓመት ከዓለም አቀፍ የቴሌኮም ኦፕሬተሮች 23ኛ ደረጃ ላይ መቀመጡም ተገልጿል። ለቶዮታ ኩባንያ በኢትዮጵያ አውቶሞቢል መገጣጠም ላይ እንዲሰማራ ለኩባንያው ከፍተኛ አመራሮች ጥያቄ ቀረበ። በኢንዱስትሪ ሚኒስትር አቶ መላኩ አለበል ቶዮታ ኩባንያ በኢትዮጵያ ውስጥ ኢንቨስት እንዲያደርግ በተለይም በአውቶሞቢል መገጣጠም ላይ እንዲሰራ ለኩባንያው ከፍተኛ አመራሮች ጥያቄ ቀርቧል። በኢንዱስትሪ ሚኒስትር አቶ መላኩ አለበል የተመራ የልዑኩ ቡድን የኢትዮጵያ ታምርት ሀገራዊ ንቅናቄ በጃፓን ለማስተዋወቅ ወደ ጃፓን ተጉዟል። የኢንቨስትመንትን ለመሳብና የተጀመረውን የኢትዮጵያ ታምርት ሀገራዊ ንቅናቄ እውን ለማድረግ በጃፓን ሀገር ከሚገኙ የልማት አጋሮች ጋር ውይይቶችና የተቋማት ጉብኝትም ተደርጓል። በውይይቱም ቶዮታ ኩባንያ በኢትዮጵያ ውስጥ ኢንቨስት እንዲያደርግ በተለይም አውቶሞቢል መገጣጠም ላይ እንዲሰማራ ለኩባንያው ከፍተኛ አመራሮች ጥያቄ ቀርቧል። ኩባንያውም ጥያቄውን በመቀበል ኢንቨስት ለማድረግ ፍላጎት እንዳለ አሳይቷል። የቶዮታ ኩባንያ የአውቶሞቢል የኢንዱስትሪ ምርታማነትን ለማሳደግ የሚያስችሉ ስልጠናዎች ላይ በጋራ ለመስራትም ከስምምነት ተደርሷል። በተጨማሪም በስራ ጉብኝቱ የጃፓን ኢንዱስትሪዎች ቀጣይነት ያለው የምርታማነት የጥራትና የተወዳዳሪነት ባህል እንዴት ማዳበር እንደቻሉና የምርታማነት ባህል በማዳበር ሂደት ከፍተኛ ሚና የነበራቸው የጃፓን ምርታማነት ማዕከል፣ የጃፓን ሳይንቲስቶች መሐንዲሶች ማህበር ጂውስ፣ እንዲሁም በቶዮታ ኩባንያ ተቋማት በመጎብኘት ልምድ መውሰድ ተችሏል። ሩሲያና ዩክሬን ከፍተኛ ያሉትን የእስረኛ ልውውጥ አደረጉ። ሩሲያና ዩክሬን ከፍተኛ ያሉትን የእስረኛ ልውውጥ ማድረጋቸውን አስታውቀዋል።
ሩሲያ 108 ሴት የዩክሬን ወታደሮችን ስትለቅ ዩክሬን ደግሞ በአብዛኛው ሲቪል የሆኑ 110 ሩሲያውያን በመትኩ መልቀቋን የሩሲያ መከላከያ ሚኒስቴር አስታውቋል። ከ108ቱ የዩክሬን ሴት ወታደሮች ውስጥ ሁለቱ ወደ ዩክሬን መመለስ አለመፈለጋቸውንም ነው ሚኒስቴሩ አክሎ የገለጹት። ውድ ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እነዚህ መስሉ ነበር። አጣችሁን ስለቆያችሁ ምስጋናችን ላቅ ያለ ነው። መልካም ጊዜ።